ላለፉት ሁለት አመታት ኢትዮጵያ የነበረችበትን ግጭት ለመቋጨት በተደረገው የፕሪቶሪያ ሰላም ስምምነትና ያንን ተከትሎ ለመጣው ውጤት አስተዋጽኦ ያደረጉ አካላት ምስጋናና የውቅና ስነ ስርዓት በትናንትናው ዕለት በወዳጅነት አደባባይ ተካሂዷል። በስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የጦርነትን አስከፊነት በመገንዘብና ለሰላም የተደረገው ያላሰለሰ ጥረት ከስምምነት እንዲደረስ ምክንያት መሆኑን አንስተው ንግግርና ውይይት ለችግሮች መፍቻ መንገድ መሆኑን ያሳየ ነው ብለዋል። የሰላም ስምምነቱ የተደራደሩ በዚህም በዚያም ያደራደሩ የታዘቡ ሰዎች ላደረጉት አስተዋጽኦ ዛሬ ዕውቅና ተሰጥቷቸዋል። በቀጣይም ቢሆን ያሉብንን ልዩነቶች ወደ ግጭት ሳመሩ በውይይትና በሰላም የመቋጨት እምነት መርህ ባህል ማድረግ አለብን። ሰላም ዋጋው ከፍተኛ ነው። ዝም ብሎ ሰላም ስምምነት ስለተፈረመ ብቻ ሰላም ይመጣል ማለት አይደለም። ሁላችንም በየመስካችንና በየድርሻችን አስተዋጽኦ ለማድረግ መቁረጥ አለብን። አስተዋጽኦ ለማድረግ አልቆረጥን ሰላምን ማረጋጋት አንችልም። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው እለቱ አዲስ ምዕራፍ የተከፈተበትና የስምምነት ትግበራ ሂደቱን የሚያጸና መሆኑን ጠቁመዋል። ከጦርነት በኋላ ያው የፕሪቶሪያ የኬንያው እስከዛሬ ሲደረጉ የነበሩ ጥረቶች ሰላሙን ሂደት ያው ከስምምነት አልፎ ወደ ተግባር የተገባበት ሁኔታ ነው ያለው። ይህንን ደግሞ የበለጠ ለማጽናት የትናንቱን ታሪክ በዜሮ በማባዛት የጥፋት አዲስ ምዕራፍ በአፋር አንድ አባባል አለ። ከተረኩ ከሁድ ከጠጡ ደግሞ ከራስ ያም እንደኛው ይሄ ነው። ሁለተኛው ደግሞ እርቅ ማለት የትናንቱን ለመበርበር ሳይሆን ለነገ ተስፋ ነው። የሰላም ትልቁ ተልእኮ ተስፋ ነው። ተስፋ ማለት ለነገ ማሰብ ማለት ነው። ለነገ ማሰብ ማለት ደግሞ ለታላቅነት፣ ታላቅ ሀገር፣ ታላቅ ህዝብ ከዚህ አንጻር ነው የምናየው። የስምምነቱ ትግበራ ሂደትም ለመላው አፍሪካውያን ትምህርት የሚሰጥ መሆኑንም አቶ አወል አርባ ጠቅሰዋል። ኢትዮጵያን ብቻ አይደለም ለአፍሪካ ትልቁ ኩራት ነው። ለአፍሪካም ትልቁ ኩራት የአፍሪካን ችግር አፍሪካዊ መፍትሄ የሚለው ነገር በጣም ትልቅ መልእክት አለ። ስለዚህ የራሳችን ብቻ አይደለም ማለት አፍሪካንም አኮራን ማለት። ስለዚህ ነገ ከአሁን በኋላ ማለት ነው አፍሪካ የራሷን ችግር በራሷ የመፍታት አቅም መኖሯ ብቻ ማሳያ መድረክ አይደለም፣ ይህ ብቻም አይደለም። ለዓለም እንበቃለን፣ ዓለምን ማስታረቅ እንችላለን። የክልል ርዕሳነ መስተዳደሮቹ ከትግራይ ህዝብ ጋር ያለው የእርስ በርስ ትስስር ጠንካራ መሆኑን አንስተው በጦርነት የባከነውን ጊዜ ለማካካስ በጋራ መስራት ይገባል ብለዋል። አማራና የትግራይ ህዝብ ሊቀያየር የማይችል ወንድማማች ህዝብ ነው። አብሮ የሚኖር ነው። ሊላይና ሊላቀቅ የሚችል ህዝብ አይደለም። ይህን የህዝብ አንድነትና ትግል አጠናክረን መቀጠል አለብን። ትስስሩ በብዙ መንገድ ነው። በባህሉም፣ በእምነቱም፣ በኢኮኖሚውም እና በሀገር ግንባታውም ተጠናክሮ መቀጠል አለበት። ያሉብንን ውስጣዊ ልዩነቶች በውይይትና በሰላም ለመፍታት መዘጋጀትና መቁረጥ አለበት። አስፈላጊ ከሆነም በህግ ለመዳኘት ሁላችንም መዘጋጀት አለበት። እንደዚህ አይነት ቁርጠኛ ውሳኔ የወሰንን ስንሄድ ነው ሰላምን መገንባት ምንችለው። ህዝብ መሀል እስካሁን የነበረ እንደ አፋር እንደ ትግራይ ህዝብ እስካሁን ድረስ ህዝብ ማል ያለው ሰላም። ስለዚህ የነበረውን ማስቀጠል መጥፎ ታሪክን ማለት በዜሮ ማባዛት ነው። አፋር ሊተረቁ የወሰኑ ሁለት ጎሳዎች ማለት የትናንቱ ረስተው በዜሮ አባዝተው ለነገ ነው የሚያስቡት ነው የሚባል። ስለዚህ አሁን የበከነ ጊዜ አለ። በመሀል አሁን በጦርነቱ መሀል ላይ ሆነን ያሳካናቸው ሀገራዊ ፕሮጀክቶች አሉ። በልማት በዓለም ደረጃ ያስጠራናቸው ስሞች አሉ። ያገኘነው ክብር አለ። በጦርነቱ ማራዙ አስቢ፣ አሁን የበከነው ጊዜ ራሱ ማለት ነው። በልማቱ ብንጠቀም ደግሞ የት እንደርስ ነበር የምለው ነው ትልቁ ዚያ። ስለዚህ አሁን
መከካሻ ግዛችን አገኘን ማለት ነው መስራም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ካለፈው ችግር በመማር ግጭትን በውይይት ብቻ የመፍታት ባህልን ማዳበር ይገባል ብለዋል። ልዩነትን በጦርነት ብቻ መፍታት በግጭት ብቻ መፍታት ወደ ኋላ መጎተት ነው ኋላ ቀርነት ነው የሰው ህይወት ነው ምናጣው ያለማነውን መሰረተ ልማት ነው ምናጣው ያለማነውን ህንጻ ነው ምናፈርሰው ማሳደግ ማበልጸግ የሚገባንን ወጣቱን ትውልድ ነው ለጦርነት ራት የምናደርገው ስለዚህ ካሳለፍነው ያለፈው ሁለት አመት ጦርነት ተምረን ከንግዲህ በኋላ ጦርነት ይብቃን ሰላምን እናጽና የሚለው መርህ ትክክለኛ መርህ ነው ብዬ ወስዳለሁ በዚህ መልኩ የአማራ ክልል ህዝብም የራሱን ድርሻና ኃላፊነት ለመወጣት ዝግጁ ነው ያሉትን ልዩነቶችም በሰላምና በውይይት ለመፍታት ዝግጁ ነው ጦርነት ይቁም ሰላምንና አጽና በሚል ምስጋናና ውቅና ለመስጠት በተካሄደው መድረክ ለስምምነቱ ትግበራ አስተዋጽኦ ለነበራቸው አካላት ሽልማትና ውቅና ተበርክቶላቸዋል።